የማዕከላዊ ኢትዮጵያ ክልል ህዝብ ተወካዮች ምክር ቤት ባደረገው መደበኛ ጉባኤ ሪፖርት ያቀረቡት የክልሉ ርዕሰ መስተዳድር እንዳሸው ጣሰው የህብረተሰቡን ሰላምና ደህንነት ለማስጠበቅ በርካታ ተግባራት መከናወናቸውን ጠቅሰዋል። በግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ዙሪያ ለባለድርሻ አካላት ተገቢው ስልጠና መሰጠቱን ያነሱት ርዕሰ መስተዳድሩ ባለታይ መልኩ ሲንቀሳቀሱ በነበሩ 546 የማህበራዊ ሚዲያ ገጾች ላይ የእርምት እርምጃዎች ስለመወሰዳቸው ማብራርተዋል። የሰላምና ጸጥታ ስራዎች አፈጻጸም በተመለከተ የጸጥታ መረጃ ስርዓትን በማጠናከር የግጭት የጸጥታና የደህንነት ስጋቶችን መከላከል እንዲቻል ለመረጃ ምንጭነት 18785 አደራጀቶችን ባለድርሻ አካላትን ተባባሪ ወገኖችን በግጭት ቅድመ ማስጠንቀቂያ ፈጣን ምላሽ ዙሪያ ስልጠና ለመስጠት ታቅዶ 14088 ወይ 75% ተከናውኗል። በክልሉ ወደ ሁከት ደረጃ ሊሸጋገር የሚችል ግጭቶች የጸጥታ ችግሮች አስቀድሞ 100% ለማስቆም ታቅዶ 100% ማሳካት ተችሏል። የጸጥታ መረጃዎች ከቴክኖሎጂ ከማህበራዊ ሚዲያ ውጤቶች ጭምር በመሰብሰብና አድራይቶ በመጠቀም ክልሉን ሰላምና ደህንነት ለማናጋት ሲንቀሳቀሱ የነበሩ 546 ሀስተኛ ኤሌክትሮኒክስ ማህበራዊ ሚዲያዎች ላይ በተደረገ ክትትል የመረጃ ልውውጥ እኩይ ድርጊታቸው መከላከልና ማክሸፍ ተችሏል። በምስራቅ መስቃን ወረዳ ማረቆ ልዩ ወረዳ አካባቢ የተከሰተውን የጸጥታ ችግር ለመቅረፍና በየአካባቢው የሰላም ሴቶችን ለመገንባት በቅድ ስለመስራቱ ማብራርተዋል። ሃይማኖት ነክ የጸጥታ ችግሮች እንዲቀንሱ የብዝሃነት፣ የአብሮነት፣ የመቻቻል፣ የመከባበር ሴት እንዲገነባ ለማድረግ ግንዛቤ የመፍጠር ስራ 428283 የብረሰብ ተታቅዶ 406450 ማከናወን የተቻለ ሲሆን አፈጻጸሙም 94.9% ነው። በምስራቅ ጉራጌ ዞን ምስራቅ መስቃን ወረዳ ማረቆ ልዩ ወረዳ አካባቢ የነበረው የጸጥታ ችግር በዘላቂነት ለመፍታት ከሁለቱም አካባቢ የተውጣጡ ሀገር ሽማግሌዎች፣ የሃይማኖት አባቶች በማስተባበር ቀደም ሲል በመካከላቸው የተደረገውን እርቅ የሚያጸና መልኩ አሳታፊ የእርቅ ማጥኛ የሰላም ኮንፈረንስ ተከናውኗል። በአስተዳደር ወሰን አካባቢዎች የሚከሰቱ አለመግባባቶችን ከመፍታት አንጻርም ከአዋሳኝ ክልሎች ጋር አስፈላጊው ስራ መስራቱን የጠቆሙት ርዕሰ መስተዳድሩ የጸጥታ ኃይሎችን ከማደራጀትም አንጻር አበረታች ተግባራት መከናወናቸውን ገልጸዋል። የአጎራባች ክልሎች ከአስተዳደር ወሰን አካባቢ የጸጥታ ችግሮች ለመፍታት ከኢፌዴሪ የሰላም ሚኒስቴር ጋር በመተባበር የግጭትና ተሻጋሪ ወንጀሎች ዙሪያ ከደቡብ ኢትዮጵያ፣ ከኦሮሚያ፣ ከደቡብ ምዕራብ ኢትዮጵያ ክልሎች ጋር በሐዋሳ ከተማ ምክክር ፎረም ተካሂዷል። ይህንኑ የምክክር ፎረም ተከትሎ በተለይ በኦሮሚያ ክልል ጋር የሚያዋስን አካባቢዎችን በሰላማዊ መንገድ ለመፍታት ምቹ ሁኔታ የመፍጠር ስራዎች ተሰርቷል። የሚኒሻ ኃይል 96% በቲምና ጋንታ በማደራጀት ለማጠናከር ታቅዶ ከ3541 ቲም 1214 ጋንታ የተደራጀ ሲሆን የክልል ውስጥ የሚገኙ 1208 ቀበሌዎች ውስጥ 1:20 አደረጃጀት 95% ማከናወን ተችሏል። በክልሉ በህገወጥ መንገድ የጦር መሳሪያዎችን ሲያዘዋውሩ የነበሩ 13 ተጠርጣሪዎችም ለህግ ተላልፈው ስለመሰጠታቸው ነው የክልሉ ርዕሰ መስተዳድር እንዳሸው ጣሰው ያመላከቱት። በህገወጥ የጦር መሳሪያ ዝውውርና ቁጥጥር ረገድ ክላሽንኮቭ ጠመንጃና ሽጉጥ የመሰለ ጥይት ጋር በህገወጥ መንገድ ሲዘዋወር በሀዲያ፣ በሀላባና በጉራጌ ዞኖች ላይ በተደረገ ድንገተኛ ፍተሻ በቁጥጥር ስር መዋል የተቻለ ሲሆን በድርጊቱ የተሳተፉ 13 ተጠርጣሪዎች በቁጥጥር ስር በመዋል ለህግ እንዲቀርቡ ተደርጓል። በክልሉ የወንጀል መጠን 10% ለመቀነስ ታቅዶ 11% ለመቀነስ ተችሏል።